ጤና ይስጥልን ውድ የራራ ሚዲያ ተከታታዮች፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። የትግራይ ሰራዊት የድል ዜና በደሴና የአብይ የባህርዳር ስብሰባ፣ ስለ ዶክተር ቴድሮስ አድሃኖም የዓለም ጤና ድርጅት ይፋ ያደረገውን፣ ስለ ትግራይ ሰራዊት በመዘገቧ የታሰረችው ትግራወይቲ ጋዜጠኛ የፍርድ ቤት ውሎ፣ የአውሎ ሚዲያ ይፋ ያደረገውን መረጃ እንዲሁም ሌሎችም አጫጭር መረጃዎችን እንነግራችኋለን። ራራ ሚዲያን ላይክ፣ ሰብስክራይብ እና ሼር በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። የድል ዜና። ጀግናው የትግራይ ሰራዊት አስቀድሞ ባወጣው ቅድ መሰረት በርካታ የአብይ አህመድ ክፍላተ ሰራዊትን በአስደናቂ ብቃትና ጽናት በመደምሰስ ደሴ ከተማን መቆጣጠር መጀመሩን የትግራይ ሰራዊት ወታደራዊ ኮማንድ በድምጽ ወያነ ላይ ይፋ አድርጓል። አሁንም ቢሆን ውጊያውን ከከተማው ውጭ አድርጎ ጦርነቱን ለመጨረሻ ጊዜ ለመጨረስ ሰራዊታችን ፈጣን ጉዞ እያደረገ ይገኛል ብሏል። ይሁን እንጂ ይህ የተሸነፈው ቡድን መሃል ከተማ ላይ መድፍ ጠምዶ በመተኮስ ላይ ስለሚገኝ ህዝባዊ ሰራዊታችን ሰላማዊ ህዝብ ላለ መጉዳት ሲል ተመጣጣኝ እርምጃ ከመውሰድ ተቆጥቦ በሌላ አቅጣጫ ወደፊት እየገሰገሰ ይገኛል። የደሴ ከተማ ነዋሪዎች የጠላት ምሽግ ላለመሆን ቤት ንብረትህን እንድትጠብቅና ሽፋን አድርገው ሊያስይዙህ ለሚፈልጉ ፋሽሽታውያን እምቢ እንድትላቸው የትግራይ ሰራዊት ወታደራዊ ኮማንድ በድጋሚ ያሳስባል። የትግራይ ሰራዊት ወታደራዊ ኮማንድ ድምጽ ወያነ እንደዘገበው የከፍተኛ ባለስልጣናት ውይይት በባህር ዳር ከተማ። በሌላ በኩል በጠቅላይ ሚኒስትር አብይ አህመድ የሚመራው የፌዴራል እና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ ዛሬ ባህር ዳር ከተማ ውስጥ በወቅታዊ ሁኔታ ተሰብስቦ እንደነበር ለመንግስት ቅርበት ያላቸው መገናኛ አውታሮች ዘግበዋል። በዛሬው ምክክር ላይ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የሁሉም ክልሎች ርዕሳነ መስተዳደሮች፣ የከተማ አስተዳደሮች ከንቲባዎች እና ሌሎች የፌዴራል እና የክልል አመራር እንደተገኙበት ጠቅሷል። የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ የኢፌዴሪ መንግስታት ግንኙነት ስርዓትን ለመወሰን በወጣው አዋጅ ቁጥር 1231 ህዝባር 2013 መሰረት የተቋቋመ መሆኑን ተገልጿል። መድረኩ በወቅታዊ ጉዳዮች ዙሪያ ተወያይቶ ባወጣው መግለጫ ህወሓት የጀመረውን ሀገር የማውደምና የማፍረስ ተልእኮ በመደበኛ ወታደራዊ አደረጃጀት ብቻ መቀልበስና መቅበር አይቻልም፣ መላውን የኢትዮጵያ ህዝብ በማነቃነቅና ባለቤት በማድረግ የሀገርን ህልውና ከሁሉ አቀፍ ጥቃት መከላከል ያስፈልጋል ብሏል። ይኸው መግለጫ የምንከተለው የዘመቻ ስልት የሽብር ቡድኑን አቅምና የክፋት ምኞቱን በመስበር ሀገር የማፍረስ ህልሙን ለአንዴና ለመጨረሻ ጊዜ ማምከን መሆን አለበት። አቅሙን መስበር ስንል የሽብር ቡድኑ ያሰለፈውን መሳሪያና ወራሪ ኃይል በመደምሰስ እኩይ ፍላጎቱን ለመጨረሻ ጊዜ መቀልበስ ማለታችን ነው። የክፋት ምኞቱን መስበር ስንልም የሽብር ቡድኑ ህወሓትም ሆነ ኢትዮጵያን ለማፍረስ ስቡና ግልጽ ሚና ያላቸው የክፋት ኃይሎች አንድ እርምጃ ከመራመዳቸው በፊት 10 ጊዜ ለማሰብ እንዲገደዱ ማድረግ ነው። ኢትዮጵያ የጀግኖች ሀገር ብቻ ሳትሆን የጀግንነት መለኪያም ናት። እንኳንስ የሚያደራጀው የሚያስታጥቀውና የሚያሰማራው አግኝቶ መንግስት የለም ባለበት ጊዜ እንኳን የሀገር ፍቅር ያለው ኢትዮጵያዊ ምን አይነት ተአምር ሊሰራ እንደሚችል በ5 ዓመቱ የጣሊያን ወረራ ወቅት ታይቷል። የራሱን ስንቅ ቋጥሮ፣ የራሱን ጠመንጃ ወልውሎ፣ የራሱን አደረጃጀት ፈጥሮ በሚያውቀው ዱርና ገደል ገብቶ ፋሽስት ጣሊያንን ከቆመበት እንዳይቀመጥ ከተቀመጠበት እንዳይተኛ አድርጎታል። ያ ህዝብ ያውኔ የኢትዮጵያዊነት ዛሬም ከነሙሉ ክብሩ አለ በማለት በመግለጫው ላይ ተጽፏል። የዓለም ጤና ድርጅት ዶክተር ቴድሮስ ብቸኛ እጩ መሆናቸውን አሳወቀ። የዓለም ጤና ድርጅት ዋና ኃላፊው ዶክተር ቴድሮስ አድሃኖም ለቀጣይ ዙር ብቸኛ ተወዳዳሪ መሆናቸውን ዛሬ አስታውቋል። ዶክተር ቴድሮስ በማመልከቻ ጽሑፋቸው ኮቪድ-19 ወረርሽኝ ዓለምን ማንኮታኮቱን ገልጸው በሁለተኛ ዙር የስልጣን ዘመናቸው ዓለማችንን ለመሰል ወረርሽኝ የምር ዝግጁ መሆኗን ማረጋገጥ ፍላጎታቸው መሆኑን ጠቁመዋል ሲል የፈረንሳይ ዜና አገልግሎት ኤኤፍፒ ዘግቧል። ዶክተር ቴድሮስ አድሃኖም የዓለም የጤና ድርጅት ዋና ኃላፊ ሆነው የተመረጡት በጎርጎሮሲያውያኑ 2017 ነበር። የ5 ዓመት የስልጣን ዘመናቸውም ባለፈው ነሐሴ ወር ውስጥ ነው የተገባደደው። መስከረም 13 ቀን 2014 ዓ.ም በነበረው ቀነ ገደብ በአባል ሀገራት የቀረበው እጩ አንድ ብቻ ሆኗል፣ ዶክተር ቴድሮስ አድሃኖም ገብረ ኢየሱስ ሲል የዓለም ጤና ድርጅት በመግለጫው አስታውቋል። በ28 ሀገራት እጩ ሆነው መቅረባቸውንም ዓለም አቀፉ ድርጅት ይፋ አድርጓል። ዶክተር ቴድሮስ አድሃኖምን የዓለም አቀፉ የጤና ድርጅት ዋና ኃላፊ ሆነው ዳግም እንዲመረጡ የእጩነት ድጋፍ ከሰጡ ሀገራት መካከል 38 የአውሮፓ ሀገራት ይገኙበታል። ከአፍሪካ ኬንያና ሩዋንዳም ድጋፋቸውን ሰጥተዋል።
በእስር ላይ በመተገኛው ያሃዱ ኤፍኤም ጋዜጠኛ ላይ ተጨማሪ የመርመራ ጊዜ ተፈቀደ። ካለፈው አርብ ጀምሮ በእስር ላይ በመተገኛው ያሃዱ ኤፍኤም ሬዲዮ ጋዜጠኛ ሏማታ ክልቲ ላይ የ8 ቀናት ተጨማሪ የመርመራ ጊዜ ተፈቅዷል። ለፖሊስ ተጨማሪ የመርመራ ጊዜውን ዛሬ የፈቀደው የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ነው። በጋዜጠኛው ላይ የተከፈተውን የጊዜ ቀጠሮ መዝገብ የሚመለከተው ችሎት ለሐሙስ ጥቅምት 18 ቀን 2014 ተለዋጭ ቀጠሮ ሰጥቶ ነበር። የተጠርጣሪዋን መርመራን እያከናወነ ያለው የአዲስ አበባ ፖሊስ ኮሚሽን የደረሰበትን ግኝት ለመስማት ነበር። ሐሙስ ዕለት የችሎት ውሎ ስለ መርመራ ግኝቱ በፍርድ ቤት የተጠየቀው ፖሊስ ባለፉት 5 ቀናት ተከናውኛቸዋል ያላቸውን ተግባራት ማስረዳቱን የጋዜጠኛዋ ጠበቃ አቶ ጠጋቡ ደሳለኝ ተናግረዋል። ፖሊስ ተጠርጣሪዋን በሚመለከት ለብሔራዊ መረጃና ደህንነት አገልግሎት እንዲሁም ለኢትዮ ቴሌኮም ደብዳቤ መጻፉን በመጥቀስ ከሁለቱ ተቋማት ምላሽ እየተጠባበቀ መሆኑን ለፍርድ ቤቱ መናገሩን ጠበቃው ገልጿል። ከዚህ በተጨማሪም በተፈቀደለት የምርመራ ቀናት የጋዜጠኛ ሉዋም ግብራበር ነው ያለውን አንድ ግለሰብ በቁጥጥር ስር እንደዋለ ለችሎቱ ማስረዳቱን አቶ ጥጋቡ አክለዋል። አውሎ ሚዲያ ስራ ማቆሙን አስታወቀ። አውሎ ሚዲያ ከሐሙስ ጀምሮ ሰራተኞቹን አሰናብቶ ስራ ማቆሙን ዋና አዘጋጁ በቃሉ አላመረው ለኢትዮጵያ ኢንሳይደር ተናግረዋል። ብዙሃን መገናኛው ጥቅምት 18 ምሽት በፌስቡክ ገጹ ባወጣው መግለጫ እንዳለው ስራውን ለማቆም የተገደደው በመንግስት በተፈጠረ ችግር ምክንያት ነው። የፌደራል ፖሊስ ከአምስት ወር በፊት የድርጅቱን ጋዜጠኞችና ሰራተኞች በቁጥጥር ስር በዋለበት ወቅት የድርጅቱ ንብረቶችን ለምርመራ ተብለው መወሰዳቸውን የገለጹት አቶ በቃሉ ድርጅቱ እስካሁንም የተያዙ ንብረቶቹን ማስመለስ አለመቻሉን አስረድተዋል። በዚያን ጊዜ የታሸገው በአዲስ አበባ ቦሌ መድኃኒዓለም ቤተክርስቲያን አካባቢ የሚገኘው የድርጅቱ ቢሮ እስከዛሬ ድረስ አለመከፈቱን የጠቀሱት ዋና አዘጋጁ በሁለቱ ምክንያቶች የተነሳ ሙሉ ለሙሉ ስራ ለማቆም ወሰኑን አብራርተዋል። የብዙሃን መገናኛው ወደ ስራ እንዲመለስ በፍርድ ቤት ተወስኖ ነበር የሚሉት አቶ በቃሉ የፌደራል ፖሊስ የወሰደውን ንብረት ሊመልስ አልቻለም፣ ያሸገውን ቢሮም ሊከፍት አልቻለም ብለዋል። ድርጅቱን ንብረት ለማስመለስ ለፌደራል ፖሊስ ወንጀል ምርመራ ቢሮ በተደጋጋሚ ጥያቄ ቢያቀርቡም አልተወሰነም የሚል ምላሽ ሲሰጣቸው መቆየቱንም ለኢትዮጵያ ኢንሳይደር ገልጸዋል። የአሜሪካው መንግስታዊ የዓለም አቀፍ ልማት ፋይናንስ ኮርፖሬሽን በኬንያው ሳፋሪኮም ኩባንያ የሚመራው የግዙፍ ቴሌኮሞች ጥምረት በኢትዮጵያ ለሚሰማራበት የቴሌኮም አገልግሎት ዘርፍ የፈቀደውን የ500 ሚሊዮን ዶላር ብድር ለማዘግየት እንደወሰነ የኬንያ ጋዜጦች ዘግበዋል። ኮርፖሬሽኑ ብድሩን ያዘገየው የትግራዩን ጦርነት በምክንያትነት በመጥቀስ ነው። ኮርፖሬሽኑ ብድሩን ከመልቀቁ በፊት ከአሜሪካ ባለስልጣናት ጋር የትግራዩን ጦርነት አካሄድና የሰብአዊ መብት ጥሰቶችን እየገመገመ እንደሚቆይ ገልጿል። የኮርፖሬሽኑ የቦርድ ሰብሳቢ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ናቸው። ሰኞ ዕለት በሱዳን ጦር ሰራዊት በኃይል ከስልጣናቸው የተወገዱት የሀገሪቱ ሽግግር መንግስት ጠቅላይ ሚኒስትር አብደላ ሀምዶክ በቅርቡ ወደ ስልጣናቸው ሊመለሱ እንደሚችሉ አንድ የቀድሞ የሲቪሉ መንግስት ባለስልጣን ለቢቢሲ ዓለም አቀፍ ሬዲዮ ተናግረዋል። የሽግግር ሂደቱን ለማስቀጠል ከጦር ሰራዊቱ አዛዦች ጋር ከመጋረጃ ጀርባ ውይይቶች እየተደረጉ እንደሆነም ባለስልጣኑ ጠቁመዋል። ሀምዶክ ወደ ስልጣናቸው የሚመለሱ ከሆነ መፈንቅለ መንግስቱ ለምን አስፈለገ ተብለው የተጠየቁት ባለስልጣኑ መፈንቅለ መንግስቱን የመሩት የጦር ኃይሎች ጠቅላይ አዛዥ ጄኔራል አልቡርሃን የነጻነትና ለውጥ ጥምረት ከሚባለው የሲቪል ባለስልጣናት ስብስብ ጋር እንጂ ከሀምዶክ ጋር ችግር የለባቸውም በማለት መልሰዋል። ማምሻውን ግን ሱዳን ውስጥ መፈንቅለ መንግስት የፈጸመው ወታደራዊ ክፍል አዛዥ ጄኔራል አብድል ፈታህ አልቡርሃን አዲስ የሲቪል ጠቅላይ ሚኒስትር እንደሚሸሙ አስታውቋል። የአዲሱ ጠቅላይ ሚኒስትር ማንነት በጥቂት ጊዜያት ውስጥ ይፋ እንደሚደረግም የጦር አዛዡ ከሩሲያ መንግስት መገናኛ አውታር ስፑትኒክ ጋር ባደረጉት ቃለ መጠይቅ ይፋ አድርገዋል። ምርጫ እስኪከናወን ድረስም ህዝቡን የመምራትና በሽግግር ወቅት የመርዳት አርበኛዊ ኃላፊነት አለብን ሲሉም ተደምጠዋል። የሱዳን ዲሞክራሲ ደጋፊዎች ለቅዳሜ የሚሊዮን ሰዎች ሰልፍ ለማከናወን ከወዲሁ ጥሪ አስተላልፈዋል። የተቃውሞ ሰልፈኞቹ ሰላማዊ እስከሆኑ ድረስም ጦሩ ጣልቃ እንደማይገባ ጄኔራል አብዱልፈታህ አልቡርሃን ተናግረዋል። ሰኞ ዕለት በጠቅላይ ሚኒስትር አብደላ ሀምዶክ የሚመራው የሲቪል መንግስት መፍረሱንና ወታደራዊ ኃይል ስልጣን መያዙ ይፋ እንደሆነ በርካታ ባለስልጣናት ለእስር ተዳርገዋል። በዓለም አቀፉ ማህበረሰብ ግፊትም የጦር አዛዡ ለደህንነታቸው ሲባል እቤቴ አስቀምጫቸዋለሁ ያሏቸውን ጠቅላይ ሚኒስትር ለቀዋቸዋል። በወታደር ታጅበውም ወደ ገዛ ቤታቸው ለማምራት ችለዋል። የመፈንቅለ መንግስቱን በመቃወም ሱዳን ውስጥ በርካቶች በተደጋጋሚ ለተቃውሞ ሰልፍ አደባባይ የወጡ ሲሆን ቢያንስ 9 ሰዎች በጥይት ተመተው መገደላቸውም ተዘግቧል። ከ170 በላይ ሰዎችም መቁሰላቸውን የሱዳን የሐኪሞች ኮሚቴና አራማጆች ተናግረዋል። ውድ የራራ ሚዲያ ተከታታዮች መረጃዎቻችን እነዚህን ይመስሉ ነበር።
በሌሎች መረጃዎችን እንመለሳለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።